لاي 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 ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባነኝ ስነቃ በጣም ነው ያማረኝ በጣም ብዙ ምሳሪያ ከጀርባዬ ሆኖ በጣም ብዙ ህዝብ ኖሮ ቡቻቻ ቡቻቻ ያለ የኔን ድምጽ ለሰዎች ታሰማ በጣም ነው ያማረኝ ለምን ለአባባ መልካም እጄ አልዘፈንላቸው አው አባባ መልካም ዘፈን ልስፈንሉት አልፈልግም سلام عليكم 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 እንዴ እኮ ስንት ፈናሉ? ደ ቡቻቻ ስንት ጊዜ ነው ነገርኩ? ይሄንን ነገር አቆምና ትምህርት ላይ ትኩረት አድርጋላልኩም እንዴ? በኋላ ላይ ዝቅተኛ ውጤት አምጥተ መቆጨት ምን ይጠቅማል? አረተ ቡቻቻ አረተ ወረተ እንዴ ስንት ይልንገር? አሁን ይልቅስ ቁርስ አቀራርብ ያለው ሁላችሁም ተነሱ ነይ ቢጣ። አሁን ደሞ ምን አይነት ጸባይ ነው ያመጣው? ድድሩ በይፋ ተጀምሯል ቁጥር 1 ተወዳዳሪ መግባት ይችላል እሺ እንኳን ደህና መጣ ስምን አስተዋውቀን ዙዙ ባላሉ እሺ ዙዙ በምን ለመወዳደር ነው እዚህ ተገኘኸው እኔ መጣውትኝ በዳንስ ለመወዳደር ነው በጣም ጎበዝ እስኪ ዳንስህን ማቅረብ ትችላለህ 2 ደቂቃ አለ ቀጥል ዙዙ ያቀረብከው የመድረክ አያያዝም ጥሩ ነበር ቆንጆ ነው ተወዛወስከው በቀጣይ ዙር በሌላ በተሻለ ስራ እንደምትመጣ አርግጠኛ ነኝ ለዛሬው በጥሩ ሁኔታ ተሳክቶልሃል አመሰግናለሁ ሁላችሁንም አመሰግናለሁ እሺ ቀጣይ ተወዳዳሪ መግባት ትችላለህ እሺ እንኳን ደህና መጣ እንኳን ደህና ቆያችሁ ስሜን አስተዋውቀኝ ጩኒ ይባላል እሺ ጩኒ ምን ይዘን ይቀርብከው ዛሬ ዛሬ ቀረብኩትኝ በሰርከስም እሺ 2 ደቂቃ አለ መቀጠል ይችላል እሺ ጥሩ ነው ጩኒ ጥሩ ነው ግን ምን ይጎላል መሰለ ልምምድ በጣም ይጎላል አው ልምምድ ይጎላል በዚህ ላይ ሰርከስ በጣም ጥንቃቄ የሚፈልግ ነገር ነው የባለሙያ አርዳታ የሚያስፈልገው ነገር ነው ስለዚህ በቀጣይ ስትመጣ በባለሙያ አርዳታ ታግዘ ጥንቃቄ አርገ ቆንጆ ሰርከሶችን ለመስራት ሞክል ለዛሬ ያው ተንጠልጥለ አልፋል በሚቀጥለው ቆንጆ ስራ እንደምትታመጣ ተስፋ አደርጋለሁ ተሳክቶላል እሺ ተረኛ አግባ አቤት እስኪ ስምህን አስተዋውቀን ቡቻቻ ባላሉ እሺ ቡቻቻ ምን ለማቅረብ ነው የተዘጋጀው? እኔ የምወዳደረው በዘፈን ነው የምወዳደረው። መልካም እንግዲህ አሸንፋለሁ ብለታስ። አንተ ግን ምጠግነረተ ግን? እንዴ ምንድነው ቡቻቻ? እንዴ በቲቪ ምን ያያችሁ እኮ አይደል ዳኞች እኮ መልካም እድል በርታ ነው የሚሉት። እሺ እሺ 2 ደቂቃ አለ መልካም እድል መቀጠል ይችላል። እሺ እምዬ ኢትዮጵያ ይመርልኝ ሰብሉን አውድማ ጎተራው ይሁንልሽ ሙሉ ቆይ እምዬ አልጫውትም አልጫውትም እሺ አሴት ኮሚሽን ተቆ ዘፈኑ ካለቀ በኋላ ከም ዝም ብለሽ ወጥሽ እምዬ ምናምን ያለሽ እንዴ አልጫውትም በቃ በቃ እሺ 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 ቡቻቻ ካቋረጥክ በቀጥል አላቋረጥ አታቋርጭኝ አሁን ልግባ
በቸሪደር ዙሪያው በቸሪደር ያሳደገኝ መንደር በቸሪደር ዙሪያው በቸሪደር ያሳደገኝ መንደር ውሻቻ ውሻቻ እየጮክ እኮ ነው ከቤት አልፈ ጎረቤት እየበጠበጥክ ነው አንተ ልጅ ምን ይሻላል አንድነት አንድነት ምን ነው ይሄን ልጅ አትመክሪው ልጅ ነው እንዲያው እንደ ሚጣ ዶክተር ይሆናል ብለን ስናስብ በጨረሻ ለሚጣንም ሊያቦዝናት አይደል እንዴ ራሽ ቡቻቻ ነው እንደዛ ሲጮሄ ነበረው እንዲያው እንደ ሚጣ ዶክተር የመሆን ፍላጎት ይኖረዋል ብዬ ሳስብ ጭራሽ እሷንም ያቦዝናት ቡቻቻ ግን ምን ይሻላል ባክ አንብብ አጥና ብዬ ከእንደገና እዚህ መጥተህ ከእንደገና አቁም ያለህን ነገር ትቀጥልበታለህ እንዴ ምንድን ነው የምትሰራው ያለው እንዴ አንድነት አጥንቻለሁ ነው በደንብ ነው አጥነው ከሚጣቀም አጥንቻለሁ ውሸት ሁሌ ማላዘን ነው ሁሌ መጮው ነው መሻምብቦ ያቃል ቻቻ ቢጣ ተነስ ወደ ማንበቢያ ክፍል አመለኛ ውግሬ መሄድ ለመደ አመለኛ ውግሬ አይ እ እንዲያው ይሄን ልጅ ምን ቢሽብና ረጋሻለናል ይሄን ጮቱን እኮ አቁም ብንለው እኮ ሊያቆም አልቻለም አይ ጋሽ መልካሙ አልሰሙትም እኮ ድምጹ ወጫጫ እኮ ጥሩ ተሰጦ ነው ያለው ድምጹ በጣም ደስ ይላል እኮ ያምራላልሽ ልብ ብዬ እኮ ሰምቼው አላቅም እሺ ልስማው እሺ አመለኛ ውግሬ ቻቻይ አይዞ ድምጽ እኮ ያምራል የሆነት ነው ተብስዬ አዎ እሺ አንድ ጊዜ አሰማ አመሰግናለሁ ተብስዬ ከዛ በፊት እሄን ጣልከው ሰብሰብ አድርጋ አንድነትን ጥራ ኢትዮጵስዬ ወይዬ መጣሽ ኢትዮጵስዬ አዎ እኔ ሰላም አትይኝም ወይ ይቅር በልኝ አባባ መልካም አይ ተባረኪ ተባረኪ ቁጭ በይ ቁጭ በይ ቁጭ በይ አረ ዛሬ ደስ የሚል ነገር አለ እንደው ደስ ይላልና በጣም የሚገርም ነገር ነው እንዴ ነው ጋሽ መልካም ቡቻቻ ድጋሚ ረበሸ እንዴ አረ አይደለም አንድዬ ኢትዮጵስዬ እኮ ከውጪ ሰማችሁና ልጅ ተሰጣዋለሁ ስትለን ሰብሰብ ብለን እንስማ ብዬ ነው ድምጹን ወደደችው አሁን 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 ደስ ይላል እስቲ ነይ ቁጭ በይ ቁጭ በይ ቁጭ በይ ኢትዮጵስዬ ወይዬ ድምጹን ወደድሽው በጣም በጣም ደስ የሚል ነው እንግዲህ ተሰጥቶን ሲያወጣ ትምህርቱንም እንዳይዘናጋ ፈርተን እኮ ነው ለምን ይዘናጋል ተሰጣውን እኮ ከትምርቱ ጋር አንድ ላይ ማስከድ ይችላል ለማንኛውም ድምጹን እንስማው አሁን እኛም እኮ ያ ስጋት ይዞን ነው ኢትዮጵስዬ እኮ እንደው እንዳይዘናጋ ትምርቱንም እንዳይረሳ ብለን እኮ ቡቻቻ አቤት ናስቲ ናስቲ ና ና ኢትዮጵስ ፈንልን ይያለች ነው አው ደስ አለን እኮ እስቲ እስቲ ያሰማል ናስ ቁጭ ባልና ያሰማል ይስፈንላችሁ አሁን ቡቻቻ ድምጽህን መስማት ፈልጋለሁ እስቲ ጀምር ጀምር ልስፈንላችሁ አመለኛ ውግሬ መጓዝ ለመደ ኦሆ አንቺን አምጣ ብሎ ኦሆ ሲያባዝ ሰዋለ ኦሆ አንቺን አምጣ ብሎ ኦሆ ሲያባዝ ሰዋለ ኢትዮጵስዬ ወይዬ ዛሬ ትልቅ ነገር ነው የሰራሽው በእውነት እኔ ማባባ መልካሙን ትምርቱ ላይ ትኩረት እንዲያደርግ ፈልገን እንከለክለው ነበር ነገር ግን ተሰጥዎንም ትምርቱንም ጎን ለጎን ማስኬድ ይቻላል አዎ በቃ ስለዚህ ሙዚቀኛ መሆን ነው የሚፈልገው እኔም ለዛ የሚሆነውን ነገር በአጠቃላይ ለማሟላት ቃል ገባለሁ አይ እኔም እንደድሮ አልቆጣህም እንዴ
አንዳንዴም ስትዘፍነልኝ ደስ እንዲለኝ ሁሌም ዘፈነልኝ ታዲያ ከጥናት በኋላ እሺ አባባ መልካም ስለዚህ ለቤተሰቦቼ ሁሌ ዘፍነላችኋለሁ አሁን አሁን አልቆጣም ከዚህ በኋላ ጓደኞቼ ዛሬ በጣም ደስ ብሎኛል ኢትዮጵያን ጨምሮ ቤተሰቦቼ በጠቅላላ ህልሜን እንዳሳካ ቃል ገብተውልኛል ደስ ይላል እኔ በጣም ደስ ብሎኛል በጣም ደስ ይላል ደስ ይላል ህልሜን ለማሳካት ቤተሰቦቼ ኢትዮጵያን ሊረዱኝ ቃል ገብተዋል ዛሬ ደስ የሚል ቀን ነው Catch it all back to room.